راس أمراو وبنخ كل جناتس كمونت هاجر هاجر مالت لنا تاجر مستت لنا تاجر بدور بجدل من كراتت ام بيني لنز عنت ام بيني لألو ألو النت مالت فرحاتي الفت رباتشو ጠላት የማያስቆማቸው ተኩሰው የማይስቱ ከወሰኑ የማያመነቱ ድንቅ አርበኛ ጥይት እንደ ዶፍ ቢዘንብ ጠላት በፊት በኋላ ቢከብ ልባቸው አይሸበር ወንድነታቸው አይጠረጠር በሚያስፈራው ግርማቸው በማይስተው ነፍጣቸው እንደ ቅጠል እያረገፉት ወደፊት ይገሰግሳሉ ፊታቸው ቀጠቆረ አፈሙዛቸው ከዞረ وديا عند تيت لاند تلات يدلو هاجر يمدلادلو هتاريك لاي تاريك يمدرارو ناتشو يا رماجو يول كايت اغادي يا جري جانورا برهاوش يا بلاسا كولا ماسف روش يا دمبيا يا لفا يا شلجا شنتر روش باتكالو يا سمين بجمدرنا يا سمين يتوبيا شجاري بوتاوش اساتشو ترماندو باتشوال ጠላትንም ሀገር ውስጥ ይጠፋው ማጠፊያ ስካትረው ድረስ አሯሩጠውበታል ሲዞር ግንባሩን ሲመለስ እግሩን ካለበለዚያም ጀርባውን ይያላቀቁ እስከወዲያኛው እንዳይመለስ ሸኝተውታል ህዝብ የሚመካባቸው ወገን የሚኮራባቸው ጀግንነት የተቸራቸው ለሀገር እንቅልፍ የሌላቸው ትጉህ የጦር ቀማሪ ጠበበኛ መሪ مشك سواري كفو زمن عشاقاري بتاج سيمتو بلاي بيتايو عجو سيغت مو عجو بيمتو عجو سيموك قطو عجو بيروتو عجو ييت ورسل تاجون ياتاكو عكوس فتنة تاجون كساو النت كف بيلب عجو آمو راو عالو عجو بس ماي كمي بر فتان فتور غارسي عمساس سلو عجو اندامو راي يبررو بفرسي يسجرو كغمبار غمبار يانترو ጠላትን ሲመነጥሩ ቢያዩአቸው እንኳን ወዳጆቻቸው እንኳን ተከታዮቻቸው እየመቷቸው የሚሸሹ ጠላቶቻቸው አደነቋቸው በጠላት ከመደነቅ ለሀገር ሲሉ በዱር በገደል ከመዋደቅ የበለጠ ጀግንነት የትስ ይገኝና የአሸናፊነት ምልክት የድል ዜና ብስራት የጦር አለቃ ራስ አሞራ ውብነህ ተሰማ ኢትዮጵያ ጀግና ተወልዳለች ወልዳም ታሳድጋለች አጀግና መከበሪያዋ መታፈሪያዋ ታደርጋለች አልፍ ጀግና እየወለደች አልፍ ጀግና እያሳደገች በልፍ ጀግና እየተመካች የጠላትን ጦር በጀግኖች ልጆቿ እየመከተች እንግፋሽ ያሏትን እየገፋች እንጎትትሽ ያሏትን እየጣለች እንግዛሽ ያሏትን እየረገጠች ጠላቷን ካፈር ጋር እየቀላቀለች ተከብራ የኖረች ሀገር ናት ጠላቶቿ ያልቻሏት መከራዎቿ ያላስቆሟት የግፍ ማዕበል ያልገፋት ግዙፍ ታሪክ ያደመቃት ጠላትም ወዳጅም ያደነቃት ኢትዮጵያ በየዘመናቱ ዘመኑን የዋጁ ጀግኖች ልጆችን እየወለደች በጀግና ልጆቿ የተባበረ ክንድ ተከብራ የኖረችው አንድነት አስከብሯታል ጀግንነት ኃያል እንድትሆን አድርጓታል ኢትዮጵያ በየዘመኑ በጠላት ተፈትናለች ነገር ግን ሁሉንም በድል አሸንፋለች በአድዋ ተራራ ላይ አንገታቸው የተሰበረው ታሪካቸውን የተንኮታኮተው በዓለም ህዝብ ፊት ያፈሩት
በኢትዮጵያውያን አርበኞች ጎራዴ ተበልተው የቀሩት ሮማውያን ታሪካቸውን የሚያድሱበት የወደቀ ስማቸውን የሚያነሱበት ደስታ ሲሹ ሀዘን ያቀረቡላቸውን የሀገራቸውን ሰዎች የሚክሱበት ሌላ ድል ይፈልጉ ነበር። በአድዋ ተራራ ላይ የዘለቀችው ጀንበር በሮማ አደባባይ ላይ ብርሃኗን ከልክላለች። ሮማውያን በጨለማ ታሪክ ውስጥ እየተርመሰመሱ ብርሃንን ያስሱ ጀመር። እንደ ጠለቀች የቀረችውን ጀንበራቸውን ለመፈለግ ዓመታት ወሰደባቸው። ጀንበራቸውን ለማስመለስ ሲሉ 40 ዓመታት ተዘጋጅተው በእነርሱ ሰማይ ስር ጠልቃ በአድዋ ሰማይ ስር ዘልቃ ወደምትገኝበት ገሰገሱ። ጀንበር ሊያስመልሱ ታሪክ ሊያድሱ በተራራው ግርጌ የወደቀውን ስማቸውን ሊያነሱ በደማቸውና ባጥንታቸው ብርሃንን ያመጡት የማይመሽቀን ያመጡት ኢትዮጵያውያን ለበቀል 40 ዓመታት የተዘጋጁትን ጠበቋቸው። ፍቅር ይሻላል ሲሏቸው አይሆንም ብለው ገጠሟቸው። በፍቅር ተጠይቆም ቢካለ ለሀገር ክብር የማይዘምት ማን አለ ያሉት ኢትዮጵያውያንም ሳንጃቸውን አሹለው ጎራዴያቸውን ስለው ወደ ጦር ሜዳ ገቡ። ሲሆን መጡብን እንባል ነበረ እንሄድባቸው መቼ ተጀመረ ያሉት ኢትዮጵያውያን አርበኞች ገፍቶ ወደ መጣው ጠላት ተመሙ። በጎራዴያቸው አንገቱን ሊቀነጥሱት በሳንጃቸው ሊወጉት በግርማቸው ሊጥሉት ወንድነትን ሊያሳዩት አርበኝነትን ሊያስተምሩት በሀገር የመጣውን ሊቀጡት ዘር ማንዙሩ ኢትዮጵያን ቢነካ መጨረሻው ሞት እንደሆነ ሊያስጠነቅቁት በዚህ ዘመን ጦር እየመሩ እየሸለሉና እየፎከሩ በጀግንነት ከጠላት ጋር አንገት ለአንገት የተናነቁት ወዳጅ ብቻ ሳይሆን ጠላት ያደነቃቸው ወላፈናቸውን ያልቻለው ታላቁ ሰው ራስ አሞራ ውብነህ ናቸው። የኢትዮጵያን አምላክ አብዝተው የሚወዱት በሕጉ የሚኖሩት ትዛዙን የሚጠብቁት ታላቁ አርበኛ ፈጣሪ የሚወዳትን ለምስክርነት ያስቀመጣትን ጸጋና በረከት የተሰጣትን ውብ ሀገር ኢትዮጵያን ጠላት ከሚነካትና ክብሯን ከሚጋፋት ሞትን ይመርጣሉ። አጀግኖ ባሳደጋቸው የሀገራቸው በረሃ እየተመላለሱ ጠላትን ቁም ስቅል ያሳዩት ጀመር። ጥይታቸው መሬት ላይ ጠባትልም ተመልከት ብለው ከላኳት ማረፊያዋ ከጠላት ላይ ነበር። ንጉሡ ተሰደው ያልሆነላቸውን ራስ ደጃዝማቹ ያልሆነላቸውን ይነደው ያጉዘው ጀመረ። አሞራው ብቻውን እየተባለላቸው የጣሊያንን ሰራዊት እንዳሻቸው ይነዱት ነበር። ታላቁ የጦር መሪ ሃይማኖታቸውን የሚወዱና እግዚአብሔርን አብዝተው የሚያምኑ ስለነበሩ ከጦርነት በፊት ጸሎት ያደርሱ ነበር። ፈጣሪ እንዲረዳቸው የኢትዮጵያ አምላክ ከፊታቸው እንዲቀድምላቸው ይማጸኑታል። ቸርነቱን ይጠይቁታል። ውዳሴ ማርያም ደግሞ ምልጃዋን ጠይቀው በእውነት ለእውነት ስለእውነት ይዋጋሉ ይሏቸዋል። አሞራው ሲጸልዩ መሬቱን እስከ ወገባቸው ድረስ ቆፍረው በመግባት ነበር ይላሉ። ከጸሎት በማስቀጠል ስልት ይነድፋሉ። ገስግሰው ወደ ጦርነት ይገባሉ። መርጌታ ገሪማ ታፈረ ጎንደሬ በጋሻው በሚለው መጽሐፋቸው ሲገልጹ ጠላት እግዚአብሔር ከተፈጠረላቸው ወጥመድ በገባላቸው ጊዜ ኮቱ እንዳይበላሽ ካንገቱ በላይ መለየውን እያየህ በልልኝ ይባባሉ ነበር። በአንድ ላይ የሆኑ ድንጋያቸውን ለብሰው እንደ ቀትር ንብ ይጠዘጥዙትና ያንገበግቡት ጀመር። አጥብቆ ጠላትን የጎዳው ከዛፍ ላይ ሆኖ ለሚተኩሰው አርበኛ ከሜዳ ላይ እንደ ቆመ ግመል መስሎ የሚታየው ስለሆነ በውድ የተገዛው ጥይት አንድም አይወድቅም ነበር ሲሉ የአርበኛውን ጥበብ ገልጸውታል። አሞራው ውብነህ የተኮሱት ጥይት መሬት ላይ ጠብ አይልም ነበር፣ ይልቁንስ አንገቱን እየለዩ ይቀነጥሱታል እንጂ። በአንድ ወቅት የጣሊያን ጦር ከአምባ ጊዮርጊስ መረብ ሊወርድ እንደሆነ ተሰማ። በዚህም ጊዜ አሞራው እንቃሽ ወይ ባኝ ይሄዳሉ። በዚያም ከግራዝማች በላይ ዘወልዴ ቤት ይገባሉ። የቤቱ ባለቤትም ምን ልታደርግ መጣህ አሏቸው። አሞራው ውብነህም ጣሊያንን ልዋጋ አሏቸው። እኒያ ሰውየም አንድ መላ ፈጠሩ። በል እነዚህን አሽከሮችህን በየጎጡ
አንዳን ዳቾን አስቀምጥና እኔም አምባ ጊዮርጊስ ሊሄድና ለጣሊያኑ ልንገረዋሉ ወደ አምባ ጊዮርጊስም ሄዱ አሞራውም እንደመከራቸው አደረጉ ወደ አምባ ጊዮርጊስ ሄዱት ሰው አሞራው ዘረፈን ያገሩ ሰው ግን እናንተን አምኗል አሉት ወጥመድ ውስጥ ያስገቡት እንደሆነ ያልተረዳው ተስፈኛ የጣሊያን ወታደር ጦሩ ብዙ ነው ወይ ብሎ ጠየቃቸው እሳቸውም ምድሩ አልበቃው ብሎ ተራራው ሁሉ ሰው ብቻ ሆኗል እንኳን አበሻ ሱዳንም አልቀረ አሻግሮ የሚያይ ሰው ስጠኝና ላሳያሉት ጣሊያኑም አንድ ሰው ሰጣቸውና አይተው እንዲመጡ ላካቸው ገና ሲዘልቁ በየጎጡ የተመደበው አርበኛ ወደ ሰማይ ሲተኩስ ሊያይ የሄደው ሰው ተመልሶ ወደ አምባ ጊዮርጊስ ሄደ የጣሊያን ወታደርም አሞራው ወደ እነርሱ እንዳይመጣ ስለፈሩ እኛን ሰውዬ አደራ ወደኛ እንዳይመጣ የሚፈልገውን ሁሉ ስጡት አትከልክሉት በኋላ እኔ ከፍላችኋለሁ ብሎ ሰደዳቸው የጣሊያን ወታደርም አሞራው ወበነህ ካሉበት ሄዶ ለማጥቃት ይችል ዘንድ ኃይል እንዲጨመረው ይላላክ ጀመር አሞራው ወብነህም በዚህ መካከል ወደ አምባ ጊዮርጊስ ገቡ የጣሊያን ሰራዊት ከአምባ ጊዮርጊስ ተነቃንቆ እንቃሽ ወይቫኝ አደጋ ለመጣል ሲጓዝ አሞራው ብራ ኢየሱስ ላይ ከኋላ ወጉት ሰራዊቱ ወደ ብራ ኢየሱስ ፊቱን ሲያዞር አሞራው ኮስጌ ታዩ እንቅስቃሴያቸውንና ጥቃታቸውን ያልቻለው የጣሊያን ሰራዊት እውነትም አሞራው አላቸው ሲል ገሪማ ታፈረ ጽፏል ታላቁ አርበኛ ጠላት ከሚጠብቀውና ከሚገምተው በላይ የተዘዋወሩ አሰቃዩት ወጉት አሳደዱት ወደ ኢትዮጵያ የገባበትን ቀን እንዲረግም አደረጉት ሀገሩን አስናፈቁት ወጥረው ይዘው አስጨነቁት የተወለደበትን ቀን ከሮም የተሸኘበትን አጋጣሚ ኢትዮጵያን ለማጥፋት የማለበትንም ጊዜ አስረገሙት ከሮም ሲነሳ ወዮላት ለኢትዮጵያ ብሎ የነበረው ጣሊያን አሞራው ወነ ሲጠብሱት ወዮልኝ ለኔ አለ ጀግና ሲወጥር እንዲህ ነውና የጣሊያን ሰራዊት ምጥ ያዘው አብዝቶ ተጨነቀ በአሞራው ብርቱ ክንድ ደቀቀ የሮም ነጭ በሬ ተከቧል በብረት ሊበላው ነው መሰል አሞራው ዞረበት የተባለው አሞራው ወብነህ በብረት ከበው ስላሰቃዩት ነው አሞራው ከጠላት እንቅስቃሴ ግምትና ፍጥነት በእጅጉ በላቀና ባልተጠበቀ መንገድ እየተንቀሳቀሱ ነጩን በሬ መውጫ መግቢያ አሳጡት ቁም ስቅል አሳዩት በማይሰለቸው ጽናታቸው በማይስተው አፈሙዛቸው በማይደፈረው ግርማቸው በማይፈታው ሱሪያቸው ጠላትን አንገብግበው ብዙውን ቀብረው ብዙውን ማርከው የቀረውን አባረው ሀገራቸውን ነፃ አወጡ በመከራው ቀን ተረማምደው መልካም ቀን አመጡ እነሆ አሞራው ወብነህ የተዋደቁላት ምቾት ረስቶ ይኖሩላት ከነፍሳቸው በላይ የወደዷት ሀገራቸው ኢትዮጵያ እሳቸው አሳፍረው የሰደዱት ጠላት ተላላኪ ዛሬ ላይ እየወጋት ነው አንተ የአሞራው ወብነህ ልጅ ነህ እንደ አሞራ የምትበር በጠላት ሰፈር እንደ እሾህ የምትዞር የምትሽከረከር አሞራው ጀግንነትን አይደፈሬነትን አሸናፊነትን ኢትዮጵያዊነትን ያወረሱህ ጀግኖች የወለዱህ ጀግኖች ያሳደጉህ ጀግና ነህ ጀግኖች አባቶች ደማቅ ታሪክ ጽፈው አልፈዋል አንተም እንደ አባቶች የጀግንነት ታሪክ ጻፍ ጀግኖች ያከበሯትን ጠላት የፈራትን ሀገርህን እንዳታስደፍር እንደ አሞራው ወብነህ በጽናት በጀግንነት ተዋጋ እንጂ አባትህ አሞራው እንዲኮሩብህ እንዲያመሰግኑህ እሰይ ልጄ እንዲሉህ ከሳቸው በፊትና በሳቸው ዘመን የነበሩ እልፍ ጀግኖች አበጀህ እንዲሉህ በጀግንነት ተፋለም በጀግንነት ታሪክ ስራ የአሞራው ልጅ ነኝ ብለህ ተነስ ጠላትህን ካፈር ጋር ለውስ ባሻገር ገና መለስ መንደርህን እንዳይረክስ ሞተው መኖርን ተዋድቆ ማሸነፍ ያስተማሩ አባቶች ልጅ ሆነ ታሪክ የሌለውን በባንዳነት ያደገ በባንዳነት የኖረ ጠላት ሊያሸንፍ ቀርቶ ሊታገልህ አይችልም ያንተ ጀግንነት ያንተ አይደፈሬነት ሚዛኑ አሁን ከገጠመ ጠላት ብዙ ይልቃል ብዙም ይርቃል በጥፍ ጥፍ ይበልጣል ለባንዳው ጠላትህ እጅ አንሳበት ነፍጥህን አዙርበት በግንባሩ ልቀቅበት አንደበቱን ቆልፍበት ተስፋውን አጨልምበት
ምኞቱን ምን አስቀርበት? አሁን አንተ ያባዘልስ ያሞራውብነ ልጅ ነህ። የርሳቸውን ታሪክ ብትረሳ ቀኝ ትረሳለች። ነጻነት ትርቃለች። ኢትዮጵያ ትታዘብሃለች። አብዝታ ታዝንብሃለች። አሁን አንተ ያሞራውብነ ልጅ ነህ። ለነጻነት ተነስ። ለድል ገስግስ። ጎንደር ከግንቡ ላይ ያለው ነጭ አንበጣ ከምን ሊገባ ነው አሞራው ሲመጣ? ለበቀል የተደገሰ ድግስ፣ ለጥፋት የተዘጋጀ ንግስ፣ በአድዋ ተራራ ላይ የጨለመችው የሮም ፀሐይ ዳግም የምትበራበት ዘመን ይጠብቅ ነበር። የሮምን ፀሐይ አጥፍታ ከፍ ብላ የበራችው የኢትዮጵያ ፀሐይ ለዘላለም ላትጠፋ ከፍ ብላ እየበራች ነው። እንገረስሳለን ሲሉ የተገረሰሱት፣ እናሸንፋለን ሲሉ የተሸነፉት፣ ከፍ እንላለን ሲሉ የተንኮታኮቱት የሮም ነገሥታት ዓለም ስቆባቸዋልና ለአርባ ዓመታት አንገታቸውን አላቃኑም። ያቺ ድንቅ የሆነች አገር የነካትን ሁሉ እያቃጠለች የገፋትን ሁሉ እየጣለች ትሄዳለችና በግርማ የመጣው የሮም ሰራዊት በቁዘማ መልሰዋለች። ሮማውያን ኃያልነን ባዮች ብስራት ያደርሰናል ያሉት ሰራዊት ስብራት አደረሳቸውና አንገታቸውን አስደፋው፣ ወኔያቸውን አጠፋው። ዓለም በኢትዮጵያውያን ተደነቀች፣ በሮማውያን ተሳለቀች። አያድርስ ነው ስትል ፈራችም። ቆስቁሰው ያቃጠሉት ክብር ብቻውን አይነድም ራሱን ሳይጨምር እንዳለ ጃሎባይ፣ ሮም በነካችው እሳት ተቃጠለች። እከበራለሁ ስትል ተዋረደች፣ አፈረች። የሮማውያን በአድዋ ጦራቸው በሮም አደባባይ ወኔያቸውን ተንኮታኮተ። የድል ዜና የኢትዮጵያውያን ሀብትና ንብረት ይዘው ሊመለሱ የነበሩት መርከቦቿ ሐዘን ተሸክመው ውቅያኖሱን እየከፈሉ ወደ ሮም ተመለሱ። ወታደሮቻቸውን የኢትዮጵያ አርበኞች ሳንጃ ወጋቸው፣ አፈሙዝ በላቸውና በየጥሻው ወድቀው ቀሩ። በዚህ ድል ለዘመናት የካቡት ዝና በሰዓታት ተገርስሶ እንዳልነበር የሆነባቸው ሮማውያን ለዳግም በቀል አርባ ዓመታትን ደግሰው ለበቀል ነግሰው የማይደፈረውን ደፈሩ። በቀል የሻተው ሰራዊት የነ አጅሮችን አገር ኢትዮጵያን ረገጠ። በዘመኑ ኃያሉ ዙፋን የተረከቡት ግርማዊ ቀዳማዊ ኃይለ ሥላሴ ባለሙሉ ሥልጣን አልጋ ወራሽ በነበሩበት ጊዜ በተለያዩ የዓለም ሀገራት ተዘዋውረው ያዩትን ሥልጣኔ በሀገራቸው ለመተግበር ደፋ ቀና እያሉ ነበር። ያሰቡትን ያሳኩም ዘንድ ፍቅር ይሻሉና ከሀገራት ጋር በፍቅር ለመኖር ይታትራሉ። የሀገራቸው ጠላቶች ግን በዙሪያ ገባው ከበው ሊውጧቸው እያሰፈስፉ ነበር። በፍቅርና በምክክር ይፈታል እየተባለ የሄደው ጉዳይ እያደረ እየከረረ ሄደ። ፊት ለፊት ፍቅር፣ ከኋላ ጦር የምታዘጋጀው ጣሊያን አሰፍስፋለች። የማይቀረው የጦርነት ጊዜ ደረሰ። ጣሊያን ወረራውን ለኮሰች። አትንኩን፣ ከነካችሁን አንምራችሁም የሚሉት ኢትዮጵያውያን ወራሪን ለመመከት ተነቃነቁ። ኢትዮጵያውያን ከአርባ ዓመታት በፊት በአባቶቻቸው የሠሩት ድል ወኔ ሆናቸዋል። እነርሱም በሌላ ድል ስማቸው እስኪጠራ ድረስ ተቻኩለዋልና ሞት ወደሚነግስበት የጦርነት ግንባር ተመሙ። በመረብ የገባው የጣሊያን ወታደር እየገፋ መጣ። ኢትዮጵያውያን ክንዳቸውን ዘረጉ። አርባ ዓመታትን ከተዘጋጀው ወታደር ጋር መተናነቅ ጀመሩ። እንደ አድዋ ሁሉ በአንድ ጅንበር ድልብ የሚገኝ አልነበረም። የአርበኝነቱ ሥራ ተቀጣጠለ። ጀግኖች አርበኞች፣ እረ ጥራኝ ጫካው፣ እረ ጥራኝ ዱሩ፣ ላንተም ይሻልሃል ብቻን ከማደሩ እያሉ መኖሪያቸውን በዱር በገደሉ አደረጉ። ጥይት እንደ ቆሎ ተቆላ። የፈሪ ልብ ተፈተነ። የጀግና ልብ ደነደነ። በዚያ ዘመን ለሀገራቸው ነጻነት ሲሉ የመረረውን ዘመን አሳልፈው የጣፈጠ ዘመን እንዲመጣ ካደረጉ አርበኞች የዚያን ነው። የሰሜን በጌ ምድር አርበኞች ከግንባር ቀደምቶቹ ናቸው። ቁጥራቸው ብዙ የሆኑ የሰሜን በጌ ምድር አርበኞች በየዱር ገደሉ እየተመላለሱ የጣሊያንን ሰራዊት ቁም ስቅል ያሳዩት ነበር። በዚያ ዘመን እልፍ ከነበሩት አርበኞች መካከል አንደኛውን ማስታወስ ፈለግን። የተወለዱበት ሀገር ስሙ ተፈጥሮም ያስፈራል። በዚያ ቀዬ የተዘናግቶ የሚኖር ከቶ የለም። ከጠዋት ከማታ ከቀን ከሌሊት ሰው ሁሉ ጥንቁቅ ነው። ከመልካም ቤተሰብ የተወለዱ ናቸው። ጀግንነት የዘራቸው
የራሳቸው ምግባራቸው ነው። የሰሜን በጌምድር በረሃዎች ጀግንነትን ሐልሞ ተቋሽነትን አጎልብቶላቸዋል። መልካ ምድሩ ባሻገር ሲታይ ልብን ያረዳል። የቆላው ግራ መረባ ያርማጭሆ የወልቃይት ጠገዴ በረሃ ጀግኖቹን በውስጡ ይዟልና ያችን ምድር ነጻነት የሚጋፋና ድንበር የሚገፋ አርፎ አይቀመጥበትም በጥይት እሳት እየተቆላ ርር ብሎ ይቀራል እንጂ። አባታቸው ልጅ ተሰማ ጋረድ ይባላሉ። እናታቸው ደግሞ ደስታ ገብረ ሚካኤል ይባላሉ። ሁለቱም የሰሜን በጌ ምድር መኳንንትና ወይዘሮ ናቸው። መኳንንቱና ወይዘሮይቱ ፈጣሪያቸውን የሚፈሩ ሀገር ያከበራቸው ናቸው። በሰሜን በጌ ምድር ጠቅላይ ግዛት በወገር አውራጃ መረባ አስተሪዮ ሜዳ ማርያም ይኖሩ ነበረ። እኔ ፈጣሪያቸውን የሚያከብሩ ሰዎች መልካም ልጅ ተሰጣቸው። ወንድ ልጅ ወለዱ። ካብራካቸው የተገኙትን ልጅ ውብ ናቸውና ውብነ ሲሉ ስም አወጡላቸው። በስም የወጣ ውብነህ የተወለዱበት ዘመን 1889 ዓመተ ምህረት እንደነበረ ልጆቻቸው ነግረውኛል። አንዳንድ ሰዎች በ1881 ዓመተ ምህረት ነው የተወለዱት የሚሉ ልክ አለመሆኑንም ነው የሚናገሩት። የመኳንንቱ ልጅ ውብነህ በግርማና በሞገስ አደገ። በልጅነት እድሜያቸው የቤተ ክህነት ትምህርት ተማሩ። መልካም ምግባር ያላቸው አርቀው የሚያስቡ ነበሩና ያየ ሁሉ ይወዳቸዋል ያደንቃቸዋልም። ውብነህ ቀልጣፋ፣ ጠንካራ የሰውነት አቋም ያላቸው ከሮጡ የማይቀደሙ ከተኮሱ የማይስቱ ናቸው። በልጅነታቸው ባደጉበት በረሃ አደን ያድኑ ነበር። በረሃ ወርደው ባዶ እጃቸውን አይመለሱም፣ ያሻቸውን ግዳይ ጥለው ይመለሳሉ እንጂ። ከታላላቅ አባቶች ስር እየተቀመጡ የሀገራቸውን ታሪክ አንድ ባንድ ይማሩ ነበር። የሚሰሙት የሀገራቸው ፍቅር ልባቸውን በደስታ መላው። ውብነህ አንድ ቀን ለአደን እንደወጡ ከዋሊ ዳባ ዋልድባ ገዳም ውስጥ ይደርሳሉ። በዚያም አንድ የበቁ ባህታዊ ያገኟቸዋል። ውብነህ አስቀድመው ለሀገራቸው የተጠሩ ነበሩና ባህታዊው ሰው ምን ነው ውብነህ፣ ለምን አሁን ትተኩሳለህ? ወደፊት ሀገርህን ለመቀማት ከሚመጣው ጠላት አትተኩስም ወይ አሏቸው። ብልሁ አዳኝ ውብነህም እባክዎ አባቴ ባህታዎትን የጸሎት ቤትዎትን ያሳዩኝ አላቸው። ባህታዊውም ውብነህን አስከትለው ወደ ባህታቸው ሄዱ። ወደ ዋሻ ውስጥ አስገቧቸው። ቀን ቀን ገዳሙን እንዲያገለግሉ ማታ ማታ ደግሞ ከደጅ እንዲተኙ አዘዟቸው። የተባሉትን በቅንነት ፈጸሙ። ሦስት ወራትም ሞላቸው። በዚያም ጊዜ ባህታዊው ሰው ልጄ ሆይ የእናትህን ለቅሶ ጌታ አይቶሃል። ከነገርኩህ ነጭ ጠላት ኢትዮጵያን ነፃ እንድታወጣ ከእግዚአብሔር ሥልጣን ተሰጥቶሃል። ንጉሡንም ከስደት ትመልሰዋለህ። ዋጋህን አይከፍልም። ያንተን ዋጋ የሚከፍሉ ሥላሴ ናቸው ብለው መርቀው አሰናበቷቸው። ውብነህ አደን አቆሙ። አስቀድመው የተነገራቸው የመከራ ጊዜ ደረሰ። የሚወዷት አገራቸውን ጠላት ወረራት። ልጅ ተሰማና ወይዘሮ ደስታ ደጃዝማች ሀጎስ የሚባሉ ልጅም ነበሯቸው። ጀግና መውለድ ያውቃሉና በዚያ ዘመን ነዋሪነታቸው በጎንደር የነበሩ ቆንስሎች በረሃውን አቋርጠው ሲያልፉ ወንበዴ ያሰቃያቸው ነበር። ውብነህ ከደረሱ በኋላ ግን ወንበዴውን አጥፍተው የሚያጠፋውን እየመከሩ የተጣላውን እያስታረቁ ሰላም አደረጉት። የሀገሬው ሰውም በፍቅራቸው ተነደፈ። ውብነህ ውብነህ ይል ጀመር። ጣሊያን ማሰፍሰፍ ጀምራ ነበር። የውብነህን ጀግንነት አስቀድሞ የሰሙት ጣሊያኖች ሊያታልሏቸው ፈለጉ። እሳቸው ግን እንኳን ሀገራቸውን ነፃ ያወጡ ዘንድ ከፈጣሪያቸው ሥልጣን ሲሰጣቸው ወትሮውንም የሀገር ፍቅር አለባቸውና ለጣሊያን ጆሮ አልሰጡም። ይልቁንስ ጣሊያን መውረሩ እንደማይቀር ከንጉሡ የይለፍ ቃል ይዘው በአስመራ ምጽዋ አልፈው ሲሄዱ ተረድተዋል። ልጆቻቸው ወይዘሮ ገዳሪፍና ወይዘሮ ኢትዮጵያ እንደነገሩኝ በዚያ ዘመን የንጉሡ በዓለ ሲመት ነበርና በአስመራና ምጽዋ አልፈው የጅቡቲን ቆንስል ከነበረው ራስ አንዳርጌ ጋር አክብረው በባቡር አዲስ አበባ ገቡ። በአስመራ ሲያልፉ ያዩትን የጣሊያን ዝግጅት ስለተመለከቱ ከንጉሡ ቀርበው ንጉሥ ወይ
ጣሊያን ሀገራችንን ለመውረር ቁርጥ አድርጋለችና የሐማሴን ወንድሞችን ይዤ መረባን ሳይሻገር እንደወጋው የመሳሪያ ድጋፍ ይደረግልኝ ብለው ጠየቁ። ንጉሱ ግን ግድ የለም ይቆይ በፍቅር ይፈታል አሏቸው። በዚህም ጊዜ ወበነህ በየገዳማቱ እየተዘዋወሩ ፈጣሪ ሀገራቸውን ከጠላት እጅ እንዳይጥላት ይማጸኑ ነበር ይባላል። ዓመታት አልፈው ከአራት ዓመታት በኋላ ወበነህ ያሉት ነገር ደረሰ። ጣሊያን መረባን ተሻገረች። ንጉሱም እንዳልከው ሰላም አልሆነም። ጣሊያን ሀገራችን ገብቷል። አድዋም ደርሷል። የሰሜኑን ሀገር ይዘህ ዝመት ሲሉ መልእክት ላኩባቸው። ወበነህም ለኔ የሰሜኑን ግዛት ቢሰጡኝ ሹማምንቱ ተቆጥተው ለጠላት ይገባሉና ባሉበት ይቆዩ፣ ለኔ የጦር አበጋዝነቴ ይበቃኛል፣ ባይሆን ሀገራችን ነጻ ስትሆን ያሉኝን ይሰጡኛል፣ ብከዳ ፈጣሪ ይክዳኝ ብለው ላኩ። ወበነህ የሀገራቸውን ጀግኖች አስከትለው ለሀገር ነጻነት መዋጋት ጀመሩ። ኢትዮጵያ ሀገር የነጻነት አርማ ኢትዮጵያ ሀገር የነጻነት አርማ ህይወትን አልጣው የኔ ህይወት ቆማ ወረገዳይ። ከሀገሬና ከሃይማኖቴ የሚበልጥብኝ ነገር የለም የሚሉት ቆራጡ አርበኛ ጠመንጃቸውን ወልውለው ልባቸውን አደላለው። ተከታዮቻቸውን ይዘው የሮምን ሰራዊት ቁም ስቅል ያሳዩት ጀመር። የሮም ሰራዊት በጥይት ተቆላ፣ መውጫ መግቢያ ጨነቀው። ጠላት በወልቃይት ጠገዴ ሲመጣ እየመቱ፣ በቋራ ሲወርድ በጥይት እየቆሉ፣ በወግራ ሲወጣ እየተከተሉ፣ በአርማ ጭሆ ብቅ ሲል አንገቱን በጥይት እየቀሉ፣ ወደ በለሳም ሲወርድ እየተከተሉ መድረሻ አሳጡት። ስመ ገና ነው አርበኛ ወበነህ ጠላትን በደረሰበት እንደ ስጦ ሲያሰጡት፣ ጠላት መላው ጠፋው፣ ምድር ጠበበችው። ጀግና ነው የተባለውም የሮም ሰራዊት እየተመረጠ መጣ። አንደኛውም ከወበነህ ፊት አልቆም አለ። የወበነህ ጥይት መሬት ላይ አልወድቃለች። በዚህ የተጨነቀው የጣሊያን ሰራዊት ለወበነህ ምግብ አቀብላችኋል እያለ ንጹሐንን ያንገላታ እንደነበረ ገሪማ ታፈረ ጎንደሬ በጋሻው በሚለው መጽሐፋቸው አስፍረዋል። የጠላት ሰራዊት በየደረሰበት ሁሉ እየደረሱ የሚዋጉት ጀግናው አርበኛው ሀገሬውን ጉድ አስባሉት። ጣሊያንም በየሄድንበት ሁሉ የምናገኘው ይሄ ሰውም አይደል አሞራ ነው በማለት ስም አወጣላቸው ይላሉ ልጆቻቸው። ከዚያም ወዲህም ከጠላት በተሰጣቸው ስም አሞራው ወበነህ ይባሉ ጀመር። በፈጸሙት ጀግንነት የራስ ማዕረግ ስለተሰጣቸውም ራስ አሞራው ወበነህ ይባላሉ። ጣሊያንን ቁም ስቅሉን ሲያሳዩት የሀገሬው ሰው እንዲህ ሲል ተቀኘላቸው። ንጉሡ ተሰደው ያልሆነላቸውን፣ ራስ ደጃዝማቹ ያልሆነላቸውን ይነዳው ያጉዘው ጀመረ አሞራው ብቻውን። አሞራው በዚያን በጭንቅ ዘመን በሰሜን በጌ ምድር አውራጃዎች እየተመላለሱ ሀያሌ ጀብዶዎችን ፈጽመዋል። ጠላት እጅ ሲሰጥ እንኳን ለአሞራው ነው የምሰጥ የሚልላቸው አስፈሪ ሰው እንደነበሩ ይነገርላቸዋል። አሞራው ወበነህ በጀግንነት በሚዋጉበት ግንባር ሁሉ ዘመናዊ መሳሪያ ከጠላት እጅ እየነጠቁ መልሰው ያቅሙት ነበር። በአሞራው ጀግንነት የተበሳጩት ጣሊያኖች በአውሮፕላን፣ በመረባ አስተሪዮ፣ በአርማጭሆና በሌሎች አካባቢዎች እየተዘዋወሩ ሰላማዊውን ሰው መፍጀት ጀመሩ። ጠላት በጥር ወር 1930 ዓ ም በሺህ የሚቆጠር ጦሩን አሰልፎ ወደ ጃኖራ አምርቶ ቀንጣ ከሚባለው ቦታ ሲደርስ አሞራው ወበነህ የአገሬ ልጅ አይዞህ በርታ፣ ስለ አገርህ ለኢትዮጵያ ስትል በክብርህ ሙትላት፣ ነፃነቷን በደምህና በአጥንትህ አስከብርላት ብለው ወንዴ በመሰነቅ የጠላትን ጦር እንዳልነበር አደረጉት። በዚህ ከባድ ጦርነት የጠላት ሰራዊት ግማሽ ያህሉ ሲያልቅ ቀሪው መሳሪያና ሰራዊት በአርበኞች እጅ ወደቀ። በዚያ ዘመን የጠላትን ስንቅና ትጥቅ የያዘ 40 መኪና ወደ ጎንደር ለማለፍ ዳባት ላይ መድረሱን አሞራው ሰሙ። በጠፍ ጨረቃ ገስግሰው አምባ ጊዮርጊስ ላይ አርበኞችን አስደፍጠው
መንገድ ላይ ተጠባበቁ። የጣሊያን መኪና ሲደርስ የደፈጣ ተኩስ ከፍተው 40ውን መኪና ማረኩ ይባላል። በሌላ ጊዜ ደግሞ የጠላት ጦር ጎንደር ተነስቶ በለሳ ደረሰ። ያሞራው ወብነህ ጦር ከሌሎች አርበኞች ጋር አጣጥ መጠበቂያ ከተባለው ተራራ አካባቢ ገጠመው። የፋሽስት ጣሊያን ጦር ተደምስሶ የጦር አዛዦቻቸው ከጥቂት ወታደሮቻቸው ጋር በመሆን እግሬ አውጪኝ ብሎ ፈረጠጠ። በዚህም ጊዜ እንዲህ ሲሉ ተቀኙላቸው። የሰማውን እንጃ ሮም ገሰገሰ፣ የጦሩ መድኃኒት አሞራው ደረሰ። ያየህም ተናገር፣ የሰማህም አውራ፣ ተገናኝቶ አለ አሞራው ካሞራ። ጎንደር ከግንቡ ላይ ያለው ነጭ አንበጣ፣ ከምን ሊገባ ነው አሞራው ሲመጣ ብለው ተቀኙላቸው። በየደረሱበት ሁሉ ጠላት የሚበረግግላቸው እንደ መንጋ የሚነዳላቸው፣ አልሞ የማይስተው ዓይናቸው፣ የማይደፈረው ክንዳቸው፣ ሰው ሆነው ሳለ እንደ አሞራ የሚያደርጋቸው፣ በጠላት አናት ላይ እንደ አሻቸው የሚከንፉት ጀግንነታቸው ሀገሬውን አጀብ አስባለው። እንኳን ኢትዮጵያ ባለቤትየው ጣሊያንም ቀና አንድ ቀን ባየው እንዳለ አርበኛው፣ የአሞራው ውብነህ ጀግንነት ለወዳጅ ብቻ ሳይሆን ለጠላት ገረመው። አሞራው በየደረሱበት ጠላት እንድባቅ እየመቱ የአካባቢውን አስተዳደር እያጠናከሩ አያሌ ጀብዶዎችን እየፈጽሙ ነበር። የአርበኞች ሥራ አይሎ ጣሊያን ወደ ሀገሩ መኮብለል ሲጀምር ጎንደርን ለማስለቀቅ የደብረ ታቦር፣ የእብናት፣ የበለሳ፣ የቋራ፣ የወገራ በአጠቃላይ የሰሜን በጌ ምድር አርበኞች ከጣሊያን ፋሽስት ጦር ጋር ጦርነት ተደረገ። ጀግኖች አርበኞች በወገራ አምባ ጊዮርጊስ የነበረውን የጣሊያን ጦር እየደመሰሱ ወደ ጎንደር እንዲዘልቁ፣ የቀሩት ደግሞ በቁልቋል በርና ጭልጋ ቆላ ድባ የሚገኘውን ጠላት እየመቱ ወደ ጎንደር እንዲዘልቁ ተደረገ። የአርማጭሆና የጠገዴ አርበኞችም ራስ አሞራው ውብነህና ጀግኖች አርበኞችን የጎንደርን ጦር ከበው ጣሊያንን አርመጠመጧት። በዚህም ጊዜ በአርማጭሆ መንገድ፣ በወገራ መንገድ፣ በስሜንም መንገድ፣ በመረባም መንገድ፣ በበለሳም መንገድ አይተላለፉ፣ አሞራው አርበኛ ይማታል በክንፉ። የሮማ ነጭ በሬ ተከቧል በብረት፣ ሊበላው ነው አሉ አሞራው ዞረበት ተብሎላቸዋል። ኢትዮጵያ ሀገሬ የነጻነት አርማ፣ ሕይወትን አልጣው የኔ ሕይወት ቆማ ወረገዳይ። ገና በልጅነት ዕድሜያቸው የጀግንነት ሥራ እንደጀመሩ የሚነገርላቸው ታላቁ የጦር መሪ አሞራው ውብነህ ወደ ጦርነት ከመግባታቸው በፊት ጸሎት ያደርሱ እንደነበር ይነገርላቸዋል። ታምራት ወርቁ የመማፀኛዋ ከተማ በሚለው መጽሐፋቸው አሞራው ውብነህ ሲጸልዩ መሬቱን እስከ ወገባቸው ድረስ ቆፍረው በመግባት ነበር ብለዋል። ከጦርነት በፊት ጸሎት ያደርሳሉ፣ ስልትም ይነድፋሉ ይባላል። የምድር አርበኛ ብቻ አይደሉም፣ የሰማይም አርበኛ ናቸው ራስ አሞራው ውብነህ። ራስ አሞራው ውብነህ ከነጻነት በኋላ ከራስ ምሩ ጋር የአካባቢውን ሰላም በማስከበር ጀብዱ ፈጽመዋል። ልጆቻቸው ወይዘሮ ገዳሪፍና ወይዘሮ ኢትዮጵያ እንደነገሩኝ የዘውድ አማካሪ በነበሩበት ዘመንም ኢትዮጵያ ከሱዳን ጋር በሚያዋስናት ጠረፍ አንድ ስንዝር መሬት እንዳይሄድባት አድርገዋል፣ ድንበሯንም አስጠብቀዋል። ራስ አሞራው ጠላት የማይደርስባቸው ጥበበኛ፣ ቅን፣ አርቆ አሳቢ፣ መካሪ፣ የገንዘብ ፍቅር የሌለባቸው ጀግና ሰውም ነበሩ። ባለቤታቸው ዘነበች መሸሻም እንደ አሞራው ሁሉ ደፋር አርበኛ እንደነበሩ ነው የሚነገርላቸው። ባልና ሚስት ከአንድ ወንዝ ይቀዳሉ እንዲሉ ጀግናዋን አግብተው ኖረዋል። ሳይሰለቹ እየተኮሱ እንዲቀናቸው ኪዳን እያደረሱ ቆመው እያስቀደሱ ጠላትን ደምስሰው የነጻነት ዘመንን አመጡ። ባለቤታቸው ዘነበች መሸሻ ለጀግንነታቸው የአርበኝነት ኒሻን፣ ባለ አምስት ዘንባባ የድል ኮከብ ሜዳሊያ፣ የእንግሊዝ መንግሥት የአፍሪካ ኮከብ፣ ከእንግሊዝ መንግሥት የድል ኮከብ ኒሻን ተሸልመዋል። ጀግናዋ ሴት ጦር እየመሩና እያደራጁ ሀገርን ነጻ አድርገዋል። በጀግንነት የተዋደቁት የጨለማውን ዘመን አስቀርተው የብርሃንን ዘመን ያመጡ የብርሃን ሰው ናቸው። እኒህ ጀግና
ከነጻነት በኋላ በጎንደር አደባባይ ለኢትዮጵያ ጦር ድጋፍ ያደረገው የእንግሊዝ ባንዲራ ከኢትዮጵያ ሰንደቅ ጋር ሊውለበለብ ሲል አሻፈረኝ ብለው የሀገራቸውን ሰንደቅ ብቻ እንዲውለበለብ ያደረጉ መሆናቸውንም ይነገርላቸዋል። በአንድ አገር አንድ ሰንደቅ እንጂ ሁለት አይፈቀድም። የሚፈቀደውም አረንጓዴ፣ ቢጫ፣ ቀዩ የኢትዮጵያ ሰንደቅ ነው ያሉ ሰው ናቸው። በሰዓት ውስጥ ተፈትነው ሀገራቸውን ከጅብ አፍ ያተረፉት ራስ አሞራው ውብነህ መስከረም 6 ቀን 1975 ዓመተ ምህረት ነበር ሕይወታቸው ያለፈው። በሰዓት የተፈተነ ዘመን አልፈው ያልተደፈረች አገር፣ ያልተቀናነሰ ክብር፣ ያልደበዘዘ የሀገር ፍቅር፣ በፈተና የማይናወጥ የጀግንነት ምስጢር አውርሰውልናል። ስሞ ከፍ እንዳለ ይኖራል። ክብርና ምስጋና ለጀግኖች አባቶቻችንና እናቶቻችን ይሁን። አሜን። ወረገዳይ